መለያ ይህ የሚተላለፍ አይደለም የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት ነው የዝግጅት ቁጥር 27 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል ይህ አዲስ አበባ ከተማ አስተዳደር ትምህርት ቢሮ በፌም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ባለፈው በዝግጅት 26 ምን እንደተማራችሁ ታስታውሳላችሁ? እስኪ ምላሻችሁን ለመምህራችሁ ንገሯቸው። ባኮትን መምህር ምላሹን ይቀበሏቸው። ተማሪዎች መልሳችሁን ተናገራችሁ በጣም ጥሩ ባለፈው ሳምንት መሬት ሁሉ ጊዜ በእንቅስቃሴ ላይ እንደሆነች ሁለቱ የመሬት እንቅስቃሴዎች ሽክርክሪትና ዙሪት እንደሚባሉ መሬት በፀሐይ ዙሪያ የምታደርገው እንቅስቃሴ ዙሪት እንደሚባል መሬት በፀሐይ ዙሪያ የምትጓዝበት ጎዳና ምህዋር እንደሚባል መሬት በራሷ ዛቢያ ላይ ስትሽከረከር ቀንና ሌሊት እንደሚፈራረቁ ፀሐይ መሬትን የምትዞር እንደምትመስል የውቅያኖሶች ፍሰት አቅጣጫ እንደሚቀየር መሬት በፀሐይ ዙሪያ ስትዞር ደግሞ ወቅቶች እንደሚፈራረቁ የቀንና የሌሊቱ ርዝማኔ እንደሚለያይና መሬት በፀሐይና በጨረቃ መካከል ስትሆን ጨረቃ ከእይታችን ውጪ ስለምትሆን ክስተቱ የጨረቃ ግርዶሽ እንደሚባል ተመረን ነበር ካላችሁ በትክክል መልሳችኋል። ተማሪዎች በዛሬው በ27ኛው የትምህርት ሬዲዮ ዝግጅት ደግሞ ሰው ሰራሽ ጽፍሮችና ጥቅማቸው በሚል ርዕስ የተዘጋጀ ትምህርት ማራላችሁ። በዛሬው በ27ኛው የትምህርት ሬዲዮ ዝግጅት ደግሞ ሰው ሰራሽ ጽፍሮችና ጥቅማቸው በሚል ርዕስ የተዘጋጀ ትምህርት ማራላችሁ። ተማሪዎች ለመሆኑ ሰው ሰራሽ ጽፍሮች የሚባሉት ምን እንደሆኑ ታውቃላችሁ? እስኪ የምታውቁትን ለመምራችሁ ንገሩ። መምህር እባክዎ መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ተናገራችሁ። መልካም። ሰው ሰራሽ ጽፍሮች በሰው ልጅ ተሰርተው በመንኮራኩር ወይም በሮኬት አማካኝነት ለተለያየ ዓላማ ወደ ህዋ የሚመጥቁ ወይም የሚወነጨፉ አካላት ናቸው። ተማሪዎች በዓለማችን ለመጀመሪያ ጊዜ ሰው ሰራሽ ጽፍራ ወይም ሳተላይት ያመጠቀች ሀገር ማን እንደሆነች ታውቃላችሁ? እስኪ መልሳችሁን ንገሩ። መምህር እባክዎ የተማሪዎችን መልስ ይቀበሏቸው።
ተማሪዎች ለመጀመሪያ ጊዜ ሰው ሰራሽ ጭፍራ ወደ ህዋ ያመጣቀች ሀገር የቀድሞዋ ሶቪየት ህብረት ስትሆን ጊዜውም እንደ ኤሮፓያን አቆጣጥር ጥቅምት 4 1957 ነበር። የተላከችውም ጭፍራ ወይም ሳተላይት ስፑንቲክ ወይም ስፑንቲክ 1 በመባል ትታወቃለች ብላችሁ ከመለሳችሁ ትክክል ናችሁ። ይህች ጭፍራ የአየር ንብረት ንብብሮሽን ፍግታ በመለካት በሬዲዮ መገናኛ አማካኝነት መረጃ ተልክ ነበር። ሁለተኛው አስፑንቲክ ወይም አስፑንቲክ 2 ወደ ህዋ የመጣቀችው እንደ ኤሮፓያን አቆጣጠር ህዳር 3 1957 ዓመተ ምህረት ሲሆን ለመጀመሪያ ጊዜ ህይወት ያለው እንስሳ ማለትም ላይካ የተባለው ውሻ ይዛ መጣለች። ከዛን ጊዜ ጀምሮ በሾች የሚቆጠሩ ሰው ሰራሽ ጭፍሮች ወደ ህዋ ተወንጭፈው በመሬት ዙሪያ እንዲዞሩ ተደርጓል። ተማሪዎች ሰው ሰራሽ ጭፍሮች እንደሚሰጡት አገልግሎትና ተግባር በሶስት ዋና ዋና መንገድ ሲከፈሉ እነርሱም ለመሬት ቅርብ የሆኑ ጭፍሮች ወይም low earth orbit ዋልታዊ ጭፍሮች ወይም polar orbit እና የማይንቀሳቀሱ ወይም geostationary ጭፍሮች በመባል ይታወቃሉ። ተማሪዎች እስኪ የእያንዳንዳቸውን ጭፍሮች እንቅስቃሴ እንመልከት። ለመሬት ቅርብ የሆኑ ጭፍሮች የሚባሉት ከመሬት ከ160 ኪሎ ሜትር እስከ 2000 ኪሎ ሜትር ከፍታ መሃል መሬትን የሚዞሩ ናቸው። መሬትን ለመዞር ከ88 ደቂቃ እስከ 127 ደቂቃ ይፈጅባቸዋል። እነዚህ ጭፍሮች በቀላል ኃይል የሚወነጨፉ ሲሆን በተለያየ የመሬት ከፍታ ላይ የአየር ንብረትን ጥናትና ልኬት ለማወቅ የሀገር ሉዓላዊነትን ለማስጠበቅ ወታደራዊ የመረጃ ስለላ ለማድረግ ያገለግላሉ። ዋልታዊ ጭፍሮች ወይም polar orbit በሰሜንና ደቡብ ዋልታ ከመሬት በ1000 ኪሎ ሜትር ከፍታ ላይ በክብ ቅርጽ መሬትን ሲዞሩ አንድ ጊዜ መሬትን ለመዞር የሚፈጅባቸውም ጊዜ 100 ደቂቃ ነው። እነዚህ ጭፍሮች መሬትን ካርታ ለማንሳት ሳይንሳዊ ጥናትና ምርምር ለማድረግ ከፀሐይ የሚመጡ ጨረሮችን ለማጥናት የመሬትን የአየር ንብረት ለመተንበይ ያገለግላሉ። የማይንቀሳቀሱ ወይም geostationary ጭፍሮች ከመሬት እስከ 35000 ኪሎ ሜትር ከፍታ ላይ መሬትን የሚዞሩ ናቸው። የመሬት ሽክርክሪት አቅጣጫን ተከትለው ከመሬት ጋር አብረው ስለሚዞሩ መሬትን አንዴ ለመዞር 24 ሰዓት ይፈጅባቸዋል። ስለዚህም ከመሬት ሲታዩ የማይንቀሳቀሱ ይመስላል። የማይንቀሳቀሱ ወይም geostationary ጭፍሮች የሰው ልጅ ዕለታዊ እንቅስቃሴን፣ የተፈጥሮ ደኖችን፣ የአየር ብክለትንና በውቅያኖስ ውስጥ ስለሚፈጠረው ክስተት በሪሞት ሴንሲንግ ወይም በርቀት መቆጣጠሪያ ለማወቅ ይጠቅማሉ። እንዲሁም ዓለም አቀፋዊ የመረጃ ግንኙነቶችን ለምሳሌ የቴሌቪዥን፣ የኢንተርኔት የስልክ መረጃ ለውውጥ እንዲኖር ያደርጋሉ። ተማሪዎች ለመጀመሪያ ጊዜ የመሬት ጭፍራ ወደ ሆነችው ጨረቃ የመጣቀው አሜሪካዊው ኔል አልዳን አርምስትሮንግ ይባላል። የመጣቀባት መንኮራኩር አፖሎ 11 ስትሆን ጊዜውም እንደ ኤሮፓያን አቆጣጠር በሐምሌ ወር 1969 ነበር። አርምስትሮንግ የተለያዩ ሀገራትን ሰንደቅ ዓላማ ይዞ በመጓዝ ጨረቃ ላይ ተክሏል። ጨረቃ ላይ ሰንደቅ ዓላማቸው ከተተከሉ አንዷ ኢትዮጵያ ነበረች። ተማሪዎች አሁን ደግሞ ከለቱ ትምህርት ዋና ዋና ፍሬ ሐሳቦች ላስታውሳችሁ። ሰው ሰራሽ ጭፍሮች በሰው ልጅ ተሰርተው በመንኮራኩር አማካኝነት ወደ ህዋ የሚወነጨፉ አካላት መሆናቸው፣ ለመጀመሪያ ጊዜ ሰው ሰራሽ ጭፍራ ወደ ህዋ ያመጣቀች ሀገር የቀድሞዋ ሶቪየት ህብረት መሆኗን፣ ለመጀመሪያ ጊዜ ወደ ህዋ የመጣቀች ጭፍራ ስፑንቲክ 1 መባሏን፣ ጭፍሮች እንደሚሰጡት አገልግሎት ወይም ተግባር በሶስት መከፈላቸውን እነርሱም ለመሬት ቅርብ የሆኑ ዋልታዊና
የማይንቀሳቀሱ ጭፍሮች መባላቸውን ለመጀመሪያ ጊዜ ወደ ጨረቃ የመጣው አሜሪካዊው ኔል አልደን አርምስትሮንግ መሆኑን ተመራጫል። ተማሪዎች ይበልጥ እንድትረዱ አንድ ጊዜ ልድገምላችሁ። ሰው ሰራሽ ጭፍሮች በሰው ልጅ ተሰርተው በመንኩራኩር አማካኝነት ወደ ህዋ የሚወነጨፉ አካላት መሆናቸው ለመጀመሪያ ጊዜ ሰው ሰራሽ ጭፍራ ወደ ህዋ ያመጣቀች ሀገር የቀድሞዋ ሶቪየት ህብረት መሆኗን ለመጀመሪያ ጊዜ ወደ ህዋ የመጣቀች ጭፍራ ስፑንቲክ 1 መባሏን ጭፍሮች እንደሚሰጡት አገልግሎት ወይም ተግባር በሶስት መከፈላቸውን እነርሱም ለመሬት ቅርብ የሆኑ ዋልታዊና የማይንቀሳቀሱ ጭፍሮች መባላቸውን ለመጀመሪያ ጊዜ ወደ ጨረቃ የመጣቀው አሜሪካዊው ኔል አልደን አርምስትሮንግ መሆኑን ተመራጫል። ተማሪዎች አሁን ደግሞ ከለቱ ትምህርት ጥቂት ጥያቄዎችን ልጠይቃችሁ። እናንተም ትክክለኛው መልስ ለክፍል መምህራችሁ ተናገሩ። ባኮትን መምህር ምላሹን ይቀበሏቸው። ጥያቄ ቁጥር 1 ለመጀመሪያ ጊዜ ወደ ህዋ የመጣቀችው ሰው ሰራሽ ጭፍራ ማን ትባላለች? ለመጀመሪያ ጊዜ ወደ ህዋ የመጣቀችው ሰው ሰራሽ ጭፍራ ማን ትባላለች? ተማሪዎች መልሳችሁን ተናገራችሁ? በጣም ጥሩ። ለመጀመሪያ ጊዜ ወደዋ የመጣቀችው ሰው ሰራሽ ጭፍራ ስፑንቲክ 1 ትባላለች ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 2 እንደሚሰጡት አገልግሎትና ተግባር የሰው ሰራሽ ጭፍሮች አይነት ምን ናቸው? እንደሚሰጡት አገልግሎትና ተግባር የሰው ሰራሽ ጭፍሮች አይነት ምንና ምን ናቸው? መልሱን ተናገራችሁ ተማሪዎች? መልካም። ሰው ሰራሽ ጭፍሮች እንደሚሰጡት አገልግሎትና ተግባር ለመሬት ቅርብ የሆኑ ዋልታዊና የማይንቀሳቀሱ ወይም ጂኦስቴሽነሪ ጭፍሮች ናቸው ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3 ለመጀመሪያ ጊዜ ጨረቃ ላይ የወጣው ሰው ማን ይባላል? ለመጀመሪያ ጊዜ ጨረቃ ላይ የወጣው ሰው ማን ይባላል? ተማሪዎች ለመጀመሪያ ጊዜ ወደ ጨረቃ የወጣው ሰው ኔል አልዳን አርምስትሮንግ ይባላል ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚሁ አበቃው። የዛሬው የሬዲዮ ትምህርትም በዚሁ ተጠናቋል። በሚቀጥለው ሳምንት የመጨረሻው የሬዲዮ ትምህርት ዝግጅት የሁለተኛው የመንፈቅ አመት መጨረሻ ዝግጅት በሆነው የክለሳ ትምህርት ስለምንገናኝ ኮዲውስ ካውን የተማራችሁትን ከልሳችሁ እንድትመጡ እስከዚያው ድረስ ደህና ይሁኑ መምህር
ደህና ሁኑ ተማሪዎች ደህና ሁኑ